የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። ይህ በዋሽንግተን ዲሲ ከሚገኘው ከኢትዮጵያ ዮሐንስ አፈወርቅ ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። የዘወትር ተመልካቾቻችንና አድማጮቻችን እንዲሁም ለመጀመሪያ ጊዜ ይህንን ውይይት የምትመለከቱትን ሁሉ እና የምታዳምጡትን እንኳን ደህና መጣችሁ ስንላችሁ እጅግ አርጎ ደስ ይለናል። ዛሬ ለመጀመሪያ ጊዜ ይህን ውይይት የምታዳምጡ ካላችሁ ላለፉት 12 ሳምንታት ዋና የመወያያ እርሳችን አርገን የወሰድነው ስለ ሞት፣ ስለ መሞትና የወደፊት ተስፋችን የሚል እርስ ነው። ምነው ካላጣችሁት እርስ ስለ ሞት ታወራላችሁ የሚል ጥያቄ በአእምሯችሁ ሊመጣ ይችላል። ነገር ግን መጽሐፍ ቅዱስ ስለነዚህ እርሶች እንድንማር እንድናውቅ ብዙ መልእክቶችን ጽፎልናል። ከዛም በላይ ደግሞ ሰይጣን በዘመናችን በእነዚህ እርስቶች ላይ በጣም ብዙ የተሳሳተ ትምህርቶችን እያስተማረ በቤተ ክርስቲያኖች ውስጥ ስላለ ይህን ነገር በእውነት መጽሐፍ ቅዱስ እውነቱን የሚያስተምረን ምንድን ነው የሚለውን እሱም በመመልከት ላለፉት ሳምንታት ስንነጋገር ቆይተናል። በዛሬው ውይይታችን የመወያያ እርስ አድርገን የምንወስደው የፍርዱ ሂደት የሚል ነው። ቅዱሳን መጽሐፍቶች በግልጽ ካስቀመጧቸው ነጥቦች መካከል አንዱ የፍርድ እውነታ ነው። እግዚአብሔር በዓለም ላይ ይፈርዳል። በዚህ ዙሪያ ብሉይ ኪዳንም ሆነ አዲስ ኪዳንም የምናገኛቸው ጥቅሶች በርካታ ከመሆናቸው በተጨማሪ የማያሻሙ ናቸው። ዛሬ በዚህ ምድር የተጓደለውን ፍትህ አንድ ቀን ብይን ያገኛል። በዛሬው ውይይታችን ስለመጨረሻው ጊዜ ፍርድ ሂደት በውስጡም ስላሉት ሶስት ዋና ዋና ቅድመ ተከተሎች እንመለከታለን። የቅድመ ምጽአቱ ፍርድ፣ የሺህ ዓመቱ ፍርድ እና አምላካዊ ፍርድ የሚባሉት ማለት ነው። እነዚህ የቅድመ ተከተል የፍርድ ሂደቶች ምንድን ናቸው? ዓላማቸውስ ምንድን ነው? አስፈላጊነታቸውስ? የሚሉትን ጥያቄዎች በዛሬው ውይይታችን ለመዳሰስ እንሞክራለን። ዛሬ ይህንን ጠለቅ እና ጠንከር ያለውን ውይይት ከኔ ጋር ተቀምጠው የሚወያዩት ወንድሜ ኢሳያስ ብርሃኑ እና ለመጀመሪያ ጊዜ በዚህ ፕሮግራም የቀረበውን ወንድሜ በፈቃዱ መሸሻም የተለየ እንኳን ደህና መጣህ ልለው ፈልጋለሁ። በፈቃዱ መሸሻ ከኛ ጋር ቁጭ ብሎ ይህንን ውይይት ለማድረግ ከኛ ጋር ሆነዋል። ሁለቱንም እንኳን ደህና መጣችሁ ስላቸው በጣም አርጎ ደስ ይለኛል። ይህንን ውይይት ካዳመጣችሁ በኋላ የሚኖራችሁ ጥያቄዎች ወይም ሀሳቦች በዚህም ርዕስ ላይ ሆነ በማንኛውም የመጽሐፍ ቅዱስ ጥያቄዎች ላይ ካሏችሁ በፌስቡካችን ላይ ብትልኩልን እጅግ አርጎ በጣም ደስ ይለናል። እኛም ጥያቄዎቻችንን ለመመለስ እንሞክራለን። እንግዲህ ወደ ውይይታችን ስንገባ መንፈስ ቅዱስ ይህንን ውይይት በመካከላችን ሆኖ እንዲያስተምረን፣ እንዲመራን፣ ወደ እውነት ሁሉ እንዲመራን ከኛ ጋር እንዲሆን በጸሎት እንጀምራለን። በአጭር ጸሎት ይህንን ውይይት ወንድማችን ኢሳያስ ይከፍትልናል። ጊዜውን ለሱ ሰጣለሁ። ጻድቅና ቅዱስ ይሁን ከአምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በዚህ ሰዓት ደግሞ በጣም አስፈላጊ ስለሆነው ምሕረትንና ጽድቅን ስለተሞላበት ፍርድህ እንድንነጋገር ጊዜ ስለሰጠህን እናከብርሃለን። አባት ሆይ የምንነጋገረው የምንወያየው ቅዱስ መንፈስህ የሚገኝበት ሐሳባችን በሙሉ በአንተ ፈቃድ ላይ የተመሰረተ ምርኩዛችን ቃልህ እንዲሆን በፊትህ እንቀርባለን። ማንኛችንም ቢሆን ከራሳችን አስተሳሰብ እንድንጸዳና አስተሳሰባችን በሙሉ የቅዱስ መንፈስ አስተሳሰብ እንዲሆን እንድትረዳን እንማጸናለን። ደካሞችንን አንችልም። ድካማችንንና አለማወቃችንን አግዘህልን ለአንተ ክብር የሚሆነውን ሰዎችን ወደ ክብርህ ማቅረብ የሚችለውን መልእክት ማቅረብ እንድንችል አንተ እርዳን። ስለሰማህን ተባረክ። በጌታ በክርስቶስ ስም አሜን። እሺ፣ በጣም አመሰግናለሁ ይሱ። እንግዲህ ወደ ዋና ትምህርታችን ስንገባ ዛሬ ትንሽ ጠለቅ ያሉ ትምህርቶችን እንመለከታለን ስለ ፍርድ።
ناس لفردوش actually يعلو تن هيدروش نملك تعلن مجمر عندي مجمر يعون ياكي إيسو ودانتا لامتانا إيه هي مجرشة فرد بلو يمين نانكرو يتين يو فردنو مجينا إيه مجرشة فرد ميهونو كن كزام يبلتا تنش اندتنا غرين إما فلقو بتلا يمك بياتك ساكين انسن ملكت بخلتين يو كورنتوس مراف أمنست كتر أسر لاي عند زهلال ملكامن بيهون ويم كفو انداد الرغة إيان داندو بسيقاو يتسرعون ببدراتي كابلزند هولاچن بكريستوس بفردون برفيت لنقلت يقبالنا بلو بلو سيناقر انسمالن يهنن تكسنانت بامروح اللاي باندان تساوش امروح اللاي إمي متعطى كسليهان إمي متعطى ياكي منو تشار ليام تياكي من دنو ده باندوا كل من يدانو بس عكانو كونني إلا باشوم تقولنا بري لابا كل دمو بفيد في تكمل الله تقولنا سرعتني تيار تدا يه يفرد بمن كربات كذي بسرعة مصدر كوداينو يا بس عكاي مصدر كوس كوداي من دي هونو يميلون تياكي يامت علنا يبفر دي مكرباتين يسرا قدائنو يسرقو قدائنو نميلون تياكي يامت علان دينيو تياكي سنو هلت دينيو تياكي دمو اكزياب هير فكرنو كارن اكزياب هير انديهو عالمون ودوالنا يوهن السوست اسرا سدست كارن لمن دني فرد اسفل لاغينت فكرنا فرد انديت هلتو عند لائم عند لائم دمي تايزو مهدي چلالو يميلون حساب استي بزيو تمركوزة بتابرار لن ديزيون لان تزاق اللو اشي بنام درو و تياك اهن كما ملسي بفيت عند عندان داسفن لاجي هونو نگروچين اسكمت انا ودا تياك اقبالو لنيا يكزافير فرد أسفر لاجي كونة بات نغروش مكاكل عندو ويمدقمو يكزافير اندي فرد يهونة بات مكنيات بيهون بينور يكزافير فرد يتلي ويمدقمو وستن يموك عملاك بمهونو ونتنيون فرد ما كانواني ميشيل اكزيابير بيشان كساياسن فرد بيساتوت كسام مولي بييني شلال يوستن جن ما همباباي شلال اكزيابير جن يوستن يميانا بنا يوستن يمي ردى عملاك سلوهونا ونتنيانا كنفراج اكزيابير بيشان كاكزيابير ويش ما نم ونتنيانا كنفراج يلا يكزيابير فرد بمش أرشالي يمي قلسه بتلي دانيئل مراف ولتن سناتنا للول كدوسان منقستون بمستد يتناككال بتلي دانيئل سباتها ولت مسلون بمتاو قزي هلو منقر بتفج قزي يمالف يزلال منجست لك الدساني سدان سلزي بزيه يتناكا قال ببلوي كدان ينبرون يفرد كنوون سن ملكات بتلي باندن يانا قست سمنت سلاسة ولتلاي ونتن يانا صادق فراج لب بن يمردا اغزابير مهونن ياسايا لمثالي يين بسماي هونه سما ادرغم بباريا مكاكل فريد لبدلنياو سلا ادراغوتو يجون كفان كبدل نصا لهونو نصهناون يفا بمادرك يهننو አረጋግጥለt ይላል እንግዲህ ስለ እግዚአብሔር ቅንፍርድ በዚህ ቦታ ላይ የምንረዳቸው
ነገሮች ቢኖሩ ስለ ባሪያ ፍረድ ካለ በኋላ ለበደለኛው የእጁን መስጠት የምትችል አንተ ብቻ ነህ። ካንተ ውጭ እውነትንና ቅንን መፍረድ የሚችል የለም። ከበደል ማንጻት የምትችል አንተ ነህ። ስለዚህ ንጹህን ደግሞ ከበደል ነፃ አድርገው ፍርዱን ግን ላንተ ሰጥቻለሁ ይልና ፍርዱ እውነተኛ ፍርድ የእግዚአብሔር አምላክ ብቻ መሆኑን ያስረዳል። ፍርድ እንዳለ ከምንረዳባቸው ነገሮች አሁን እንደማችን እግዚአብሔር ሁሉ ከተቀሰው ጥቅስ ብቻ ላይ ሳይሆን በማቴዎስ ወንጌል ምዕራፍ 25 31 እስከ 46ም ስንሄድ ተርቤ አብልታችሁኛል ይላል። ሲፈርድ እግዚአብሔር ፍርዱን ሲፈርድ በተቃራኒ ያሉትን ደግሞ ተርቤ አላበላችሁኝም ይላል። ተጠምቼ አጠጣችሁኛል ይላል። በተቃራኒው ያሉትን ደግሞ ተጠምቼ አላጠጣችሁኝም ይላል። እንግዳውኝ ተቀበላችሁኛል ይላል። በተቃራኒው ያሉትን ደግሞ እንግዳውኝ አልተቀበላችሁኝም ይላል። ታርዤ አልብሳችሁኛል ይላል። በተቃራኒ ያሉትን ደግሞ ታርዤ አላለበሳችሁኝም። ታምሜ ጠይቃችሁኛልና ለተቃራኒዎቹ ታምሜ አልጠየቃችሁኝም። እሱ የእግዚአብሔርን ፈራጅነት መፍረዱን መጽሐፍ ቅዱስ በግልጽ ይናገራል። ግን አሁን ጥያቄው የመቼ ነው ይሄ ፋይናል የመጨረሻው ፍርድ የሚሆነው እና ለምንድን ነው በፍርድ መቅረብ የሚገባን? ስራችን ለምንድን ነው የሚታየው በጽድቅ በጸጋ የዳነን እንሆን የሚለውን እሱን አስረግጠን ለማለፍ ጊዜ ለሌላዎቹ ጥያቄዎች እንዲበቃን ለማለት ብዬ ነው። ይቅርታ። እሺ፣ እንግዲህ ጠቅላላ ሰንበት ትምህርቱ ያሰሳቸውን ለማሰስ ነበር እቅዴ። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10ን ስንመለከት ሁላችን በክርስቶስ ፍርድ ወንበር ፊት እንቀርባለን፣ ያንዳንዱም ሰው በሰራው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል ይላል። ኤፌሶን ምዕራፍ 2 ቁጥር 8 ስንመለከት የዳነው በጌታችን በኢየሱስ ክርስቶስ ጸጋ መሆኑን ያረጋግጥልናል። ኢሳይያስ ምዕራፍ 55 ቁጥር 1ንም ስንመለከት የዳነው በጌታችን በኢየሱስ ክርስቶስ ጸጋ መሆኑን ያሳየናል። እንደገና ደግሞ በዚሁም ቦታ ላይ እንደዚሁም ደግሞ በዘፍጥረት ምዕራፍ 15 ቁጥር 6 የዳነው በእምነት መሆኑን ያስቀምጥልናል። ሮሜ ምዕራፍ 5 ቁጥር 1ን ስንመለከት ደግሞ አምነን ከዳንን በእግዚአብሔር ላይ እምነት እንዲኖረንና በጌታችን በኢየሱስ ክርስቶስ ሰላምን ማግኘት እንደምንችል ይነግረናል። ይህንን ሁሉ ከነገረን በኋላ ማንኛውም ስራ ደግሞ ወደ ፍርድ እንደሚመጣ መክብብ ምዕራፍ 12 ቁጥር 14 ማቴዎስ 25 31 እስከ 46 ራዕይ ምዕራፍ 20 11 እስከ 3 በተለይም ደግሞ ቁጥር 15 ይናገራል። እንግዲህ ከላይ በጸጋ ነው የዳነው የሚለውን እናስቀምጣለን። ከታች ደግሞ ጌታ ኢየሱስ ክርስቶስ ፍርድን ይፈርዳል የሚል መልሰን እናስቀምጣለን። በተለይ ወደ ሌላው ወደ ማክሰኞ፣ ረቡዕ፣ ሐሙስ እየመጣን ስንሄድ በጣም ግልጽ እያደረገው ይመጣል። ፍርድ አስፈላጊ የሆነበት ምክንያት አለው። ፍርዱ የጌታችን የኢየሱስ ክርስቶስን ፍትህ እና ፍቅር የሚያመላክት ነው።
فردنا فتح عند لا يتعزو كالهدو يجيتاكين يسوس كريستوس فكر مردات عند چلم كريستوس فردن مفرد ياسفل لغبت مكنيات لمن اندفل لغة ودوحالا ودمي كربوت يسنبت مرتوشي بدن بادرغو زرزرو ياكرباچوان عندن يا بكدوسان مكاكل ياللون حساب بتأرى هنيتا مملكة ديشلو ولتنيا يودكونا يالودكونا يودكو تعلمات باندلاي هناو يكزيابيرن فتح ويمدقمو يكزيابيرن فرد اونتنيا نت انجارغا قتو اسفلاجي مهونون النزين امرن بميك أتلوت تقصوش لا إنما لك تعلن فرد ياسفل لجبت وانو مكنياتكن زابر عملك يسرعو سركن نونت بزياوست سلمي جلزنا زابر يستلين كرشانا يه مجرشاو فرد يتوالو مجنا ميانو ودو حالا سنگبان قبال باچو عالن بميلو نيتانجي فرد سوستاينت فردو چالو انفستيجيتيف ججمنت يمنلو ريفايزد ججمنت يمنلو نا فاينال ججمنت يمنلو سلازي با اقرارابو درجالاي يتنياول الناس قدم كميلو سن النسا اهون مجمّرية مهون يمي قبون وده مجرشة مهون يمي قبون وده مجمّرية يامتانو So, final milo can also cause to call Kuwala Mimeta Malatno, mature show judgment. Final judgment, Emi Balos, you know. So, let's see now, Yefer Dajamamarun, investigative judgment in now, revised judgment like Kamara Fachin Buffet, Ahun Katata with a final judgment like Yematano. Macadamala Bacho, Nasunacho. Okay. بقدم تكتلو مسارات دقمو اهودين بمن ملكات بتكزي اهود جنرالي هون مقبعي ساتال وده سنجونا ماك سنجون سنمات دقمو هي investigative judgment يمن لوننا revised judgment يمن لون يامتال كزا دقمو قتلن سنهيت final judgment يمن لون يامتالنا አሁን ባጀማ አመራችን ደረጃ ግን እየጀመርን ያለ ነው ከፋይናል ጀጅመንት ላይ ኦኬ እሱን እንትን ለማለት ነው ለማጣራት ነው ሶ እንግዲህ ይሄ ፋይናል ጀጅመንት የሚባለው ሌሎችን ከሱ በፊት የሚመጡትን ከተጠቃለሉ በኋላ የሚመጣ ፍርድ እንደሆነ ነው እና አጠቃላይ ሐሳብ እንደሆነ ነው የተመለከተው እሺ እንግዲህ ወደሚቀጥለው ሊሄድና ወደ ወንድሜ በፈቃዱ ልምጣና እንግዲህ ይሄ ቅድመ ዳግም ምጽአት ፍርድ ይባላል በእንግሊዘኛው pre-advent judgment የሚባለው ነው እና ይህ ምን አይነት ፍርድ ነው አላማውስ ምንድነው እንዴትስ ነው የሚካሄደው እና መሰረታዊ የሆኑ ሐሳቦች ስለዚህ ቅድመ ዳግም ምጽአት ፍርድ ከተማርከው ካነበብከው ብታካፍለን እግዚአብሔር መጀመሪያ ወደ ሰኞ ከመግባቴ በፊት ግን ቅድም ከጠየቀው ጥያቄ ስለ ጸጋና ስለ ፍርድ አንዴት ሐሳብ አንስቼ ባልፍ ደስ ይለኛል እሺ በጣም ጥሩ የዳነው በጸጋ ከሆነ ፍርድ ለምን ያስፈልጋል የሚል ጥያቄ ነበር የተነሳውና ሕዝቅኤል 18 ላይ ስንመለከት 18 ቁጥር 20 ይመስለኛል ኃጢአት የምትሰራ ነፍስ እሷ ትሞታለች ይላል። ስለዚህ የሰው ልጆች ደግሞ ኃጢአት ሰርተው በድለዋል። ስለዚህ ሞት ይገባቸዋል። ከዚህ ሞት ግን ለመውጣት ምን ያስፈልጋል? የስርየት ሥርዓት ያስፈልጋል። ይሄን ኃጢአት ይቅር ማስባል ያስፈልጋል። ለዛም ነው ምን ያስፈልገን ጸጋ ያስፈልገው ማለት ነው። በስራችን ሳይሆን ክርስቶስ በከፈለው ዋጋ የሰራ ነው ኃጢያትና በደል ምን ይልልናል ይሸፈንልናል ዋጋ ይከፈልልናል ማለት
ያ የጸጋ ስጦታ ነው። በክርስቶስ ጸጋ ነው የምንድነው። ምክንያቱም እኛማ በደለ ሞት ይገባል ነበር። ነገር ግን የክርስቶስ ጸጋ እኛን ከሞት ወደ ህይወት ያሻግረናል። ስለዚህ ከተሻገርን ለምንድነው ጃጅመንት የሚያስፈልገው ከተባለ ያንን ጸጋ የመቀበልና ያለመቀበል ጉዳይ ነው። በዛ ጸጋ ውስጥ የመታቀፍና ያለመታቀፍ ጉዳይ ነው እንጂ ጸጋው ለሁሉም የተገለጠው ጸጋው የተሰጠው ለሁሉም የተሰጠው ግን የሚፈልግ ይቀበለውና ይኖርበታል ወይም ኃጢያቱን ያጥብበታል የማይፈልግ ደግሞ አይቀበለው። ስለዚህ ያንን የመቀበልና ያለመቀበሉን ሁኔታ ለመለየት ነው ፍርድ የሚያስፈልገው። ታስታውስ እንደሆነ በብሉይ ኪዳን ጊዜ የእስራኤል ህዝቦች በራቸውን ምን ይቀቡ ነበር? እንዲቀቡ ታዘው ነበር አይደል? ደም እንዲቀቡና አጥፊው መልአክ በመጣ ጊዜ ይያለፋቸው እንደሄድ ፓስኦቨር የሚለው ነገር ማለት ነው ይያለፋቸው። ስለዚህ ያንን ያድነናል ብለው የተቀበሉት ምን ሆኑ ማለት ነው? ዳኑ አይደል? ያልተቀበሉት ግን ጠፉ። ስለዚህ እኛም በራሳችን በስራችን የምንድነው ነገር የለም። በክርስቶስ ስራ እንድናለን ብለን ስንቀበል ያን ጸጋ ስንቀበል እንድላለን። ስለዚህ አሁን ጀጅመንቱ ጸጋዬን ያቃለለና ጸጋዬን ያላቃለለን። ስለዚህ የክርስቶስን ጸጋ የማቃለል ጉዳይ ነው ያን ነው እየተፈረደ ያለው። እሱማ በኃጢአታችን መሞት ሲገባን የመዳኛ መንገድ አዘጋጅቶልን በዛ እንድንድን ሲጠራን ያን የፍቅር ጥሪ ያ የጸጋ ጥሪ የመቀበልና ያለመቀበሉን ነው ያ የፍርድ ስርዓት የሚያዩ። ሶ ይሄ የመቀበልና ያለመቀበሉን የምናሳይበት ዋነኛና ብቸኛው መንገዱ በምንሰራው በምንኖረው ህይወት ነው ማለት ነው። ኤግዛክትሊ። ኦኬ ይሄን ካልኩኝ በኋላ ወደ ሰኞ ለመግባት ፈልጋለሁ። ያ ሰኞ ቀድም እንዳላችሁት የቅድመ ዳግም ወይም ምጽአት ወይም ፕሪአድቬንት የሚለው ጃጅመንት የሚለው ነገር ነው። እዚህ ላይ ስለ ጃጅመንት በሚናወራበት ጊዜ ፍርድ በመድራዩም ስንመለከት ፍርድ ካለ ምን አለ ማለት ነው? የሚፈረድበት ስታንዳርድ አለ፣ ህግ አለ ማለት ነው። ወይም እንደገና ደግሞ ከሳሽ ወይም ተከሳሽ የሚፈረድለት ወይም የሚፈረድበት አካል አለ፣ ዳኛ አለ፣ ጠበቃ አለ። እነዚህ ነገሮች ማሟላት ያለበት ነገር አለ ማለት ነው። ስለዚህ አሁን ስለ ክርስቶስ ዳግም መጥቶ እኛን በሚወስድበት ጊዜ እኛ ጻድቅ ነን ብለን የምናስብ ወይም እንጸድቃለን ብለን የምናምን ጀጅመንት ሳይካሄድ ወይም ፍርድ ሳይካሄድ የሚድነውና የማይድነው ሳይለይ ምን ለማድረግ ክርስቶስ ይመጣል? ክርስቶስ ዳግም የሚመጣው ጻድቃንን ለመውሰድ ከሆነ ምንድነው የሚለው እግዚአብሔር ቃል? ኖሩና ነገሱ ይላል አይደል? ሺህ ዓመት ጻድቃን ከክርስቶስ ጋር ኖሩና ነገሱ ይላል። ስለዚህ ለመኖር ወይም ለመንገስ ወደ ሰማይ የሚሄዱ ጻድቃን መጀመሪያ ምን ያስፈልጋቸዋል ማለት ነው? ፍርድ ያስፈልጋል ማለት ነው። ኢንቨስቲጌቲቭ ጀጅመንት የምንለው ማለት ነው። ስለዚህ የተወሰነላቸው ነው። በፍርድም ሂደት ስንመለከት ወደ እስር ቤት ሄደን ለማስፈታት የምናደርገው ነገር መጀመሪያ ፍርድ ከተካሄደ በኋላ ነው። እከሌ ይፈታል፣ እከሌ ይፈታም የሚባለው አይደለም? ወደ እስር ቤትም ስንሄድ። ስለዚህ መጀመሪያ ምን መካሄድ አለበት ማለት ነው? የፍርድ ሂደት መካሄድ አለበት። ምክንያቱም ክርስቶስ በሚመጣበት ጊዜ ራንደምሊ አንተ ድነሃል አንተ ጠፍተሃል የሚል በዘፈቀደ የሚበይን አምላክ አይደለም። ስርዓት አለው። በዛ ስርዓት መሰረት የዳኑትን ሊወስድ ይመጣል። ያ ግን በመጽሐፍ ቅዱሳችን እንደምንመለከተው አሁን ክርስቶስ በቅዱስ ቅዱሳን የማማለድ ስራ እየሰራ እናገኘዋለን። ይሄ ማለት በዳንኤል ትንቢት ላይ እንደምናየው ከ230 ትንቢታዊ ቀናት በኋላ መቅደሱ ይነጻል የሚለውን ስንወስድ እንደገናም ደግሞ ቅድም ላይ የተጠቀሱ ጥቅሶች አሉ። በዳንኤል 7:9 ላይ
እንደገና በማቴዎስ 22 ላይ በራእይ ዮሐንስ 11 ላይ ያሉት እነዚህን ጥቅሶች በሙሉ በመንመለከትበት ጊዜ ፍርድ እንዳለ ክርስቶስ ከመጣው በፊት ፍርድ እንደሚያካሂድ እንገነዘባለን። መጨረሻ ላይም ደግሞ ከቅዱስ ቅዱሳን ሲወጣ እርኩሱም ይርከስ ጻድቁም ይጽደቅ ብሎ ነው የሚወጣው። ከዛ በኋላ የምህረት ደጅ ይዘጋል ማለት ነው። የምህረት ደጅ ከተዘጋ በኋላ ክርስቶስ ማን ሊወስድ ይመጣል ማለት ነው? ጻድቃንን ለመውሰድ እንደሚመጣ እንመለከታለን። ስለዚህ ቅድመ ዳግም ምጽአት ፍርድ ምርመራ የሚያስፈልገው ክርስቶስ ወደዚህ ምድር ሲመጣ በዘፈቀደ አይደለም ጻድቃንን ፒክ አድርጎ ወደሱ የሚወስዳቸው። አስቀድሞ የተካሄደ የፍርድ ሥርዓት አለ። ያም ደግሞ ቅድስተ ቅዱሳን ክርስቶስ እኛን ለማማለድ በሚገባበት ጊዜ ይሄን የፍርድ ሥርዓት ለማካሄድ በሚገባበት ጊዜ ክርስቶስ የከፈለው ምን አለ ዋጋ አለ። አሁን ክርስቶስ አማላጄ ነው ብዬ በድፍረት የምናገረው ቅድም እንዳነበብኩት ኃጢአት የሰራች ነፍስ እሷት ሞታለች ይላል። ሌላ ቦታ ላይ ሄዳችሁ ስትመለከቱ ደግሞ ደም ሳይፈስ ምን የለም ስርየት የለም። ስለዚህ ኃጢአትን ለማስተሰርየት ደም መፍሰስ አለበት። ደሙን ያፈሰሰ ደግሞ ክርስቶስ ነው። ስለዚህ ደሙን አፍስሶ ወደ ቅዱሳን ገብቶ ሲያማልደኝ ቆየ። ከዛ ከቅድስተ ቅዱሳን ግን ሲወጣ በብሉይ ኪዳን ካህኑ የመንጻቱን ጊዜ ጨርሶ እንደሚወጣው ክርስቶስ ከዛ ያን ሥርዓት ጨርሶ ሲወጣ እርኩሱም ይርከስ ጻድቁም ይጽደቅ ብሎ ሲመጣ ያኔ እኛን ሊወስድ ይመጣል ወይም ጻድቃንን ሊወስድ ይመጣል። ስለዚህ አስቀድሞ ምን አለ ማለት ነው ፍርድ አለ ማለት ነው። ፕሪ ምንድነው ኢንቨስቲጌቲቭ ጀጅመንት የምንለው ማለት ነው። እና ሰኞ ላይ ደግሞ የቅድመ ዳግም ምጽአቱ የፍርድ ምርመራ ጽንሳ በሶስት መሰረታዊ የመጽሐፍ ቅዱስ አስተምሮቶች ላይ የተመሰረተ ነው ብሎ ያስቀምጣቸዋልና እነሱን ልጥቀሳቸው። አንደኛው የሞት ሰዎች በሙሉ ማለትም ጻድቃንም ወይም ሀጣን እስከ ክርስቶስ ዳግም ምጽአት ድረስ ምንም ነገር ሳያውቁ በመቃብር ውስጥ ይቆያሉ። ይሄ ማለት ብዙዎች እንደሚሉት ሰው ዛሬ ሲሞት ዳይሬክትሊ ወደ ገነት ወይም ወደ ሲኦል እንደማይሄድ ሁሉም በመሬት ውስጥ አንቀላፍተው እንደሚቆዩ የሚያረጋግጥልን ነው። በዚህኛውንም ጥቅስ በመናነብበት ጊዜ ዮሐንስ 5:25 እስከ 29 ላይ በመንመለከትበት ጊዜ ይሄንን ያረጋግጥልን። ሁለተኛ ደግሞ ይሄ ፍርድ የምንለው ነገር በሁሉም ላይ ተፈጻሚ የሚሆን ነው። ወይ ይፈረድለታል ወይም ይፈረድበታል ማለት ነው። ይፈረድለታል ስንል ለጻድቁ ይፈረድለታል ማለት ነው። ለኃጢአተኞች ግን ይፈረድበታል ስንል ፍርደ ግምድልነት ነው ለማለት ሳይሆን የሰራውን ወይም የሰሩትን ያገኛሉ ለማለት ነው። ስለዚህ ፍርዱ ግን ለተወሰኑ ግሩፖች ብቻም ሳይሆን ለሁሉም አውትካሙ ወይም ውጤቱ ምንም ቢሆን ምንም ግን ፍርድ አለ ለሁሉም ነው። ለሰባዊ ዘር ሁሉ ፍርድ እንዳለ እንመለከታለን። ሶስተኛው ደግሞ የመጀመሪያው ትንሳኤ እድል ያላቸው ይላል። የመጀመሪያው ትንሳኤ እድል ያላቸው እነማን ናቸው ማለት ነው? ቅዱሳን በመጀመሪያው ትንሳኤ ይነሳሉ ማለት ነው። ምክንያቱም ሁለተኛው ሞት በእነሱ ላይ ምን የለውም ማለት ነው? ስልጣን ስለሌለው ማለት ነው። ስለዚህ እነዚህን ነው መሰረታዊ ነው። ምክንያቱም ሰው ሲሞት በመሬት ውስጥ ያንቀላፋል፣ ዳይሬክት ወደዛ እንደማይሄድ ወደ ገነትም አይሄድም ወደ ሲኦልም አይወርድም። ፍርዱ ደግሞ ለሁሉም ነው፣ በሁሉም ሰብአዊ ዘር ላይ የሚፈጸም ነው። ሶስተኛው ደግሞ በመጀመሪያው ትንሳኤ ወይም ክርስቶስ መጀመሪያ መጥቶ ለአንድ ሺህ ዓመት ከሱ ጋር ኖሩና ነገሱ የሚላቸውን የሚወስድበት እነዛ እዛ ውስጥ እድል ያላቸው ሰዎች ምንድን ናቸው ማለት ነው? ሁለተኛ ሞት በእነሱ ላይ ስልጣን አይኖረውም ማለት ነው። እና መጨረሻው አካባቢ ላይ ሰንበት ትምህርቱ ያስቀመጠው አንድ ሀሳብ አለ። እሷ ላይ አንድ ነገር ማለት ፈልጋለሁ። መጨረሻው አረፍተ ነገር ላይ በሰማይ የተሰጠ ስላለው ፍርድ ማወቃችን በሰማይ እየተሰጠ ስላለው ፍርድ ማወቃችን አናኖራችን ላይ ምን ተጽዕኖ ሊያሳድር ይገባዋል? ይሄን አጽኖ ሰተን ልናስበው ይገባል። ምክንያቱም ክርስቲያን የምንሆነው ክርስቶስን የምንቀበለው ከክርስቶስ ጋር የምንጣበቀው ፍርድ ስላለ
فردن فرتن نوي فرد على فرد كلمة من ما رجع اللبي ما تلو كسجار ما تأبك اللبي بلن ما سب دليل يلكونم فردو يمياسايو يفردو منور لن يمياسايو من دينو إخزيابير من يأكل أفكاري ما ننم بزف فتاوي أملاك دون هزكيل سلاسة سوست أسرة عند لا يمسلين عند تكسال هزكيل سلاسة سوست أسرة عند لا يالون بانبو أن يحيون أن ينا حات أتنياو كمان قدو تملسو بهيوت ينور زند إنجي حات أتنياو يموت زند ألفك دم إلى الجيتا إخزيابير حات أتنياو كحات أتو تملسو بهيوت ينور زند إخزيابير إخزيابير حساب يان سلازي إيهين حسابنو لن الردويني قبع إنجي فردي متقل بلن فردون فرتن يمنك أبلو يمنك كتلو مكتل تيكلنيا مكتل عيدل نقرق الزيقا بتسما يسدتو يالو يفردن سرعات ماوك عاتشنقني ميت أكمن من دنو إكزياب خير من يأكل أفك أري أملاك النهود بزوء أتفتن بيون يتاقسن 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 ورياون دال فرد بزوء يمدانيا من قد اندال زكاة جلن يعني اندن الردة بزا ملك إكزيابير أفك أري مونون اندن نايو يميا درقن نو انجي فردن فرتن اندن نكبلو يادر قلبي يالاسم اشي بتاما مسجنا لونجدي أنت كتناقروا سناتك الله يهي كدما داغم مسات فرد وانا علاما كريستوس سيمتا ليوستنون جي دقنا لي مرمر سلارونا كمم تاتوا في ركر داچن ممرمر عال بيت يميلنا اندقا بانكونا بتام ترو اشي قن بزي لاي عندان دتياكي وچين لانساتش لالو فلقا لو نابتلي زي لاي إسايا سمحا ساب كاله بزي لاي حساب لتسات تشلاله انجدي عنداند صوفو تشلمان بموكرين بر بزي عرست لاينا إيهنن تمهرت مچه بتالي امي كدما داق مصات فردي ميبالوين pre-advent investigation ميلون تياكي كفتة رباتشو عندان سووش عندان تياكي وچنا كروال عندان يو تياكي من دنا ميلون ይህ ቅድመ ዳግም ምጽአት ፍርድ የሚለው በመጽሐፍ ቅዱስ ውስጥ የት ነው የሚገኘው? ከየት ነው ይሄንን ትምህርት ያገኘነው? አንደኛው ጥያቄ እሱ ነው። ሁለተኛው ጥያቄ ግን መጽሐፍ ቅዱስን ስናነብ እግዚአብሔር ሁሉንም የሚያውቅ ነው። ከመጀመሪያ እስከ መጨረሻ የሚያውቅ ነው። እና ጥቅሶች አሉ። የሐዋርያት ሥራ 15:18 ላይ ኤርሚያስ 23:24 ላይ ኢብራያን 4:12 ላይ እና እንደውም ባለመዝሙር ዳዊት 139 ላይ አቤቱ መረመርከኝ አወቀኝ አንተ መቀመጤና መነሳቴን አወቅ አቤት አሳቤን ከሁሉ ከሩቁ አስተዋልክ ብሎ ብዙ ጥቅሶች አሉ። እግዚአብሔር ሁሉንም የሚያውቅ ነው። ግን እኒ ምን አንድ ጻፊ እንደውም ምን ይላል? እኒ የሚያስብ አማኝ ይላል። እንዴት ነው እግዚአብሔር ይሄንኑን ሁሉ አመት ሬከርድ ሲያገላብጥ የሚኖረው? ሁሉን አዋቂ ከሆነ እሱ ሁሉንም ያውቃል። እና ለምንድን ነው እንደውም ከሰባ ምናምን አመት በላይ ነው ይሄ ነገር ሲካሄድ የነበረው ነው የሚባለውና እግዚአብሔር እሱ የሚከተሉትን አሁን ቀደም እንዳልከው በፈቃዱ ጸጋውን የተቀበሉት ያልተቀበሉት በስራቸው ነው የሚታወቁት አይደል? እና እነሱን ለማወቅ ማን ሆነተኛ ተከታይ ነው ማን ሆነተኛ ተከታይ ያለው ነው ለእግዚአብሔር ሁሉ ነገር ያውቃል። ለምን እንደሆነ ይሄን ሁሉ አመት ታዲያ የሚያስፈልገው? እና ይሄ ትርጉም የሚሰጥ አይደለም የሚል አይነት እንትን ተቃራኒ ሐሳብ ያስቀምጣሉና ይሄንን እንዴት ነው የምናየው? እግዚአብሔር ሁሉ አዋቂ ከሆነ ይሄን አመት ሁሉ ሬከርድ ለማድረግ ለመመርመር ምን ያስፈልጋል? የሚሉን ጥያቄ እንዴት ነው ታዲያ አድራስ እናርገው? በፈቃዱ ጀመርና ኢሳይያስ ተጨማሪ ካለ ቀደም ቀጥላለን። ኦኬ
እውነት ነው እግዚአብሔር አልፋ እና ኦሜጋ ነው የኋለኛውንም የፊተኛውንም የሚያቀ እዚህ ላይ ምንም ዲቤት የሚደረግ ነገር የለም እሱ ይሄን ነገር ካወቀ ለምንድን ነው መጽሐፍ እንግዲህ የእግዚአብሔር ቃል ነው የሚለው መጽሐፍ ተከፈተ ይላል መጽሐፍ እንደሚገለጽ ይናገራል እና ይሄ የፍርድ ምርመራ የሚያስፈልገው ለኛም ነው ለዩኒቨርስም ነው አጠቃላይ ለዩኒቨርስ ይሄን የሚያቀው እግዚአብሔር ነው አልፋ እና ኦሜጋ የሆነው እግዚአብሔር ብቻ ነው ሌሎቹ ፍጥረታት ሁሉ ግን ሊሚቶች ሊሚትድ ነው አይደል ስለዚህ ለሱ ነው ሁሉንም ማወቅ የሚችል ነገር ግን ይሄ የፍርድ ምርመራ የሚያስፈልገው ግን እግዚአብሔር ጻድቅ መሆኑ ትክክለኛ ፈራጅ መሆኑን ዲስፕሌይ መደረግ ስላለበት ነው ለዩኒቨርስም ለሰው ልጆችን ለከሳሹም ጭምር ምክንያቱም እግዚአብሔር ነው እንጂ የሚያውቅ እያንዳንዳችን ይሄን ነገር አናውቅም ለምሳሌ ሰማይ ቤትኛ ስንሄድ ይድናሉ ብለን የጠበቅናቸው ሳይድኑ ይቀራሉ አይደል እግዚአብሔር ግን አስቀድሞ ያውቃል አይድኑም ያልናቸው ደግሞ ድነው እናገኛቸዋለን እግዚአብሔር ግን አስቀድሞ ያውቃል እኛንን ማናቀ ስለዚህ ያን ነገር ጀስቲፋይ ለማድረግ እውነትም እግዚአብሔር ምንድነው ፍትሃዊ አምላክ ነው የሚለው ነገር ጀስቲፋይ ለማድረግ ሊገለጥልን ይገባል ምክንያቱም እኛ ያን ሁሉ አናቀማ የኋለኛው ይፍተኛውን አናቀ ስለዚህ ፍርዱ ለእግዚአብሔር ብቻ ሳይሆን ሰዎች ወይም ያልወደቁ ዓለማትም ጭምር መላእክትም ጭምር እግዚአብሔር ጻድቅ መሆኑ ጀስቲፋይ መደረግ ስላለበት ነው ያ ፕሮሰስ የሚካሄደው እንጂ እግዚአብሔር ስለማያውቅ አይደለም እሺ ከዛ ነው የሚመለከተው እሺ በዚህ ላይ ተጨማሪ ኢሳይያስ አለ እንሰጣው ኦኬ በዛ ላይ ጨምረህ እሱ ይህ የቅድመ ዳግም ምጽአት ፍርድ የሚለው ሐሳብ ከየት ነው የምናገኘው ይህ ቃል ወይም investigative judgment የሚባለው term ወይም አነጋገር በመጽሐፍ ቅዱሳችን ውስጥ አለ ወይ የሚለውን ጥያቄ ብትመልስ ነው። ኦኬ እንግዲህ pre-advent judgment ወይም ደግሞ investigative judgment ብለን የምንጠራው በእንግሊዘኛው በመጽሐፍ ቅዱስ ላይ ለመኖሩ ምንም ጥያቄ የለው። እንግዲህ አሁን ወንድሜ በፈቃዱ የዘረዘራቸው ነው ደማክሰኞ ሞደሮ ሞደዛም ስንበታ የበለጠ ግልጽ ያረጋቸው ይመጣል ግን ይሄኛው በመጽሐፍ ቅዱስ ውስጥ አለ ወይ ብዙ ሰዎች በዚህ ላይ ኢሹ ያነሳሉ የማነው ኢሹ መጀመሪያ የተየከው ጥያቄ ነው እግዚአብሔር ሁሉን የሚያውቅ አምላክ ነው ሁሉን የሚያውቅ አምላክ ነው ያለ ቃሉም ደግሞ ጌታ ኢየሱስ ክርስቶስን ያመነ አይፈረድበትም አሁን ወደ ህይወት ተሻግሯል ይያለን እንዴት ነው ፍርድ ምርመራ የሚባልበት ምክንያት የሚል ጥያቄ የሚያቀርብ ወንድም በፈቃዱ ዘርዘር አድርጎ አስቀምጧል ፍርዱ ለምን እንደማያስፈልግ ወደ ኋላም ስንመጣ ሰፋ ያረጋቸው ምህር ነው ግን ይሄ investigative judgment የሚለው መጽሐፍ ቅዱሳዊ ነው ወይ ለሚለው ምንም ጥያቄ የለው። አንደኛ ቅድም ወንድም በፈቃዱ ለማስቀመጥ እንደሞከረው በዳንኤል ምዕራፍ 7 ቁጥር 10 ላይ መጽሐፍት ተከፈቱ ይላል። የመጽሐፍትን መከፈት እንመለከታለን። በእናነበው ጥሩ ነው ለተመልካቾቻችን ቆይ አንድ ጊዜ ላንብብላችሁና ተአንፋለሁ ዳንኤል ምዕራፍ 7 ቁጥር 9 ያልከው 10 10 እንደዚህ ይላል ከ9 ጀምሮ ዙፋኖችም እስኪዘረጉ ድረስ አየው በዘመናት የሸመገለውም ተቀመጠ ልብሱም እንደ በረዶ ነጭ የራሱም ጠጉር እንደ ጥሩ ጥጥ ነበር በዙፋኑም የእሳት ነበልባል ነበር መንኮራኩሮችም የሚነድድ እሳት ነበሩ የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበር ሺህ ጊዜም ሺህ ያገለግሉት ነበር አልፍም አላፋትም በፊቱ ቆሞ ነበር ፍርድም ሆነ መጽሐፍትም ተገለጡ ይላል እሺ እንግዲህ ብዙ ሰዎች ምናልባት
ታዲያ ይሄ መጽሐፍት ተገለጡ የሚባለው ሴት አለ በዚህ ቦታ ምክንያቱም በዘመናት የሸመገለው ነው የተተቀምጠው ያለ ነው መጽሐፍት የተከፈቱት የሚል ጥያቄ ይዘው ይመጣሉ። መጽሐፍት ናቸው የተከፈቱት። በነገራችን ላይ ብዙ መጽሐፍቶች አሉ። ብዙ ሳይሆን እኔ የማውቃቸው ለምሳሌ የህይወት መጽሐፍ አለ፣ የሞት መጽሐፍ አለ፣ የመታሰቢያ መጽሐፍ አለ። እንግዲህ አንዳንድ የመጽሐፍ ቅዱስ ጠበብት ደግሞ ነው ራሱን ችሎ የሞት ማነው የሀጣን እና የቅዱሳን ብለን የምንከፍለው ብሎ የሚያስቀምጧቸው አሉ። ነገር ግን በመጽሐፍ ቅዱስ የተረጋገጡ ሶስት መጽሐፎች አሉ። የህይወት መጽሐፍ፣ የሞት መጽሐፍ እና ይቅርታ የሞት ያ የሞት መጽሐፍ፣ የህይወት መጽሐፍ እና የመታሰቢያ መጽሐፍ። እነዚህን ከመታሰቢያ መጽሐፍ በቀር ሁለቱን ወደኋላ እናያለን። የመታሰቢያ መጽሐፍን ግን መጽሐፈ ሚልኪያስ ምዕራፍ 3 ቁጥር 16 ላይ እናገኛለን። እንግዲህ እነዚህ መጽሐፍት ተከፈቱ የሚለውን ክርስቶስ እንዴት ፍርድን አከናወነ፣ በዘመናት የሸመገለው አደል የተቀመጠ የሚለውን ሊያስቀምጡ ይችላሉ። ነገር ግን ቁጥር 13ን እንደገና አልፈን ሄደን እንመልከት። ቁጥር 13ን እንደገና አንብብልን። ቁጥር 13 በሌሊት ራእይ አየሁ። እንግዲህ ይሄ ዳንኤል 7 ቁጥር 17 ነው። 13 በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። በጣም ጥሩ። እንግዲህ ይሄ ጌታችን ኢየሱስ ክርስቶስ ነው የሰው ልጅ የሚመስል ተብሎ የተጠራው። ስለዚህ በደመና ተከበበና ወደዚህ መጽሐፍት ወደ ተከፈቱበት ቦታ ገባ። ስለዚህ መጽሐፍ ወደ ተከፈቱት ገብቶ ይህንን ፍርድ የሚያከናውን ጌታ ኢየሱስ ክርስቶስ ነው ማለት ነው። ጌታ ኢየሱስ ክርስቶስ እስከዚህ ጊዜ ድረስ የት ነበረ ለሚለው ጥያቄ ደግሞ መልሱን ዕብራውያን ምዕራፍ 9 ቁጥር 12 ይመልስልናል። ጌታችን ኢየሱስ ክርስቶስ እስከዚህ ሰዓት ድረስ የት እንደነበረ እንግዲህ ዕብራውያን ምዕራፍ 9 ቁጥር 12 9:12 እንደዚህ ይላል፣ የዘላለምን ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆችም ደም አይደለም። ጌታችን ኢየሱስ ክርስቶስ የምድር አገልግሎቱን ከጨረሰ በኋላ ቅዱስ ወደምትባለው ቦታ በገዛ ደሙ ገባ ይለናል። ስለዚህ ቅዱስ የሚባለው ቦታ ከቅድስተ ቅዱሳን ውጭ ያለ ቦታ ነው። ቅድስተ ቅዱሳኑ እግዚአብሔር አብ የሚቀመጥበት ቦታ ነው በመጽሐፍ ቅዱስ መሰረት። ስለዚህ ጌታችን ኢየሱስ ክርስቶስ በቅዱስ ቦታ የነበረው አምላክ አሁን ግን ፍርድን ለማከናወን አብ ወደሚገኝበት ቦታ ቅድስተ ቅዱሳን ወደሚባለው ቦታ ሲገባ ታየ። ዘመናት በሸመገለው ወደ ተቀመጠበት ወደዚያ ሲገባ ታየ። ታዲያ ይሄንን የትኛው የመጽሐፍ ቅዱስ ክፍል ሙሉ ለሙሉ ይዞት እናገኛለን የሚለውን ብንመለከት ዳንኤል ምዕራፍ 8 ቁጥር 14 ከ2300 በኋላ መቅደሱ ይነጻል ይላል። እንግዲህ ከ2300 በኋላ መቅደሱ ይነጻል የሚለው ጌታችን ኢየሱስ ክርስቶስ ከቅዱሱ ቦታ ተነስቶ ወደ ቅድስተ ቅዱሳን የሚገባበትን ግልጽ አድርጎ ያስቀምጥልናል። በጣም የሚገርመው ነገር እግዚአብሔር ለባሪያዎቹ ሳይገልጽ ምንም ነገር አይሆንም በቃሉ ላይ። ይህ 2300 የሚለው ደግሞ እንዴት ነው የምናየው የምንመለከተው ስንል ጠቅላላ ስሪቱን ፍቺውን ምዕራፍ 29 ከ29 ጀምሮ ስንመለከት እናያለን። ይከፋፍላቸዋል። ከ28 ጀምሮ ስንመለከት ምዕራፍ 9 የምን መጽሐፍ ነው? ዳንኤል። እሺ፣ በምን መልኩ ይከፋፍላቸዋል? አንደኛ ከ72ና 7 ሱባኤ በኋላ መጀመሪያ 70 ሱባኤ እንደተወሰነ ቁጥር 26 እና 7 ነው አይደለ? እሱ ያው ኦኬ። ማን በፈለግ
نو قتلت لما رقاقت نو قتل اشي مراف سمنت مراف زدين سوري مراف زدين اوكي مراف سمنت لاي دانيال كولت شو سمعته بحالا مقدس ينسال كتب على بحالا ما تعممون الناجن يعلم كرايو يتنسى كذا بحالا اندقنا رقمو تنستو اكزيابير عملاك فتشون اندقنا سيساتو الناجن يعلم انا ايه فتشت اكلا لا سباسو بانو يتوستنو الى ايه سباسو باي لموسن سنموكر كولت شي صوص متولاي سباون سوباي انك انس بيبال سباو سوباي عرات متو زتناي ستنان عرات متو زتنان يسرائيلن اندجنا مسرات عرات همسا سباتن سنوس بكولت شي صوص متو يتعوجبتن وصدن اسراس من تارباسو سيما اسراس من تارباراتي ستنان اسراس من تارباراتي تبالبت مكنيات هلو اسراس من تارباسو يعني ودمتن تنعرهدم ጊዜ መጨረስለሆነ ተናገር ከተባልኩ መናገር ይችላልው እነዚህን ከፋፍልና ደግሞ ከተነሳበት ጀምሮ ከ62 እና 7 ሱባኤ በኋላ የስለ መናገረው ሲናይ 457ን እስከ 483 ላይ እንድንቀንስ ያደርገናል ይሄን ስንቀንስ 26 ዓመተ ምህረትን ይሰጠናል 26 ዓመተ ምህረት ወደ 27 ይመጣል 27 የሚሆንበትን ምክንያት ከ0 እስከ 1 ያለው ስለማይቆጠር ያስለታታለ ጌታችን ኢየሱስ ክርስቶስ በዛ እንደተጠመቀ የታሪክ መጻሕፍትን ብታነቡ ጉድ ኒውስ የሚለውን መጻሕፍ ቅዱስን ሌሎች የቤተ ክርስቲያን መጻሕፍ ቅዱስ ማህበር የጻፈውን በ26 ዓመተ ምህረት ጌታ ኢየሱስ ክርስቶስ እንደተሰቀለ ከማውጫው ላይ ጽፈም እንደተወለ እንደተጠመቀ ከማውጫው ላይ ጽፈው እናገኛለን በግማሹ አሱባዬ መስኪን ለቢገደል ይነገረ አሃ ሶ ይሄ እንግዲህ ሳስለለን ወደ ሚቀጥሉት ነው ስላለብኝ ይሄን ላጠቃልልና ይሄ ቅድመ ዳግም ምጻት ፍርድ የሚለው ምንም እንኳን በመጽሐፍ ቅዱስም እንደዛ ተብሎ ባይጻፍም አንተ እንደምትናገረው በዳንኤል 9 ላይ ያለው እና ይሄ በመጽሐፍቶቹ ተከፈተ የሚሉት ከመምጣቱ በፊት የሚደረግ የፍርድ አከይን ነው ብለን ነው የተናገርክ ያለው አይደል? እውነት ነው። ለዚህም ጥቅሶችን ሰጠው ክርስቶስ ወደ ቅዱስ ቦታ እንደገባ ዕብራውያንን ሰጠው ወደ ቅዱስ ከቅዱሳን እንደገባ ደግሞ አሁን ዳንኤል ላይ ወሰነው ጥቅስ ያረጋግጥልናል። እሺ በዚህ በቀጥል በጣም ደስ ይለኝ ነበር ግን ሰዓታችን በጣም ይሄደ ነው ወደሚቀጥለው ጥያቄ ልሄድ። ኢሳይያስ ወደ አንተ እንደገና ተመልሼ ልምጣ። ይህ የሺ ዓመት ፍርድ የኛው ደግሞ ሌላ አይነት ፍርድ ነው። የሺ ዓመት ፍርድ የሚባለው መቼ ነው? ይሄ የሺ ዓመት ፍርድ የሚሆነው ማን ነው? በዚህ ፍርድ ውስጥ የሚሳተፈው አላማው ምንድነው? የዚህ የሺ ዓመት ፍርድ በመጽሐፍ ቅዱስ ውስጥ የት ነው ይሄ የሺ ዓመት ፍርድ ተጠቅሶ የምናየው የሚለውን ሐሳብ በተከፈለው። በጣም ጥሩ እንግዲህ ቀደም ሲናገር ወደ የተናገርኩት ይሄን ነበር። እሺ የታመቱንና ኢንቨስቲጌቲቭ ዘለን ፋይናል ጀጅመንት ላይ ገባን። አሁን ግን ቀደም ተከተሉን ይዞ የመጣ ነው። መጀመሪያ ኢንቨስቲጌቲቭ ጀጅመንት ተከናወነ። ከኢንቨስቲጌቲቭ ጀጅመንት በኋላ ጌታችን ኢየሱስ ክርስቶስ ወንድም በፈቃዱ እንደተናገረው ወደዚህ ምድር መጥቶ ቅዱሳንን ወደ ሰማይ ይዞ ከሄደ በኋላ በተቻለ መጠን ያማርኛውን ተርም እንድንጠቀም ደስ ይለኛል። investigative judgment ወይም የቅድመ ዳግም ጻት ፍርድ የሚለው ለአድማጮቻችን ክሊል ለማድረግ ብየ ነው። ቀጥል ይስ ሶሪ ትሩ ነው። እንግዲህ እነዚህን سنመለከት እነዚህን سنናይ ብዙ ጊዜ እንደዚህ አይነት አማርኛ እየተፈጠሩላችሁ የማየው አሁን አሁን ነው። እንግሊዘኛው ስለሆነ ይዘናቸው የኖር ነው። የእንግሊዘኛውን ተርም የምጠቀመው ለዛ ነውና በጣም ይቅርታ ጠይቃለሁ። ቅድመ ዳግም ምጽአት ቅድመ ዳግም ምጽአት ፍርድ ፍርድ የሚባለው ኢንቨስቲጌቲቭ ጀጅመንት ያልነው ነው። ይሄኛው ደግሞ የሺ ዓመት ፍርድ ብለን የምንጠራው ሪቫይዝድ ጀጅመንት ብለን የጠራነው ነው።
سلازي إيه يشوع مت فرد كدوساني ما كان عونتنا. لازم دكمو رأي يوحنس مراف حياة كتر عراتن سن ملكت زوفانوش تزرقو إلى بالنزي بتزرقو زوفانوش لاي دكمو كزي ودسما يتوسلو تكدوسان بزوفانو لاي تكمتو إلى بزي بزوفانو لاي كتكمتو بحالا ككريستوس غارا شهامت نقصو إلى إنما أنا أشكر سانج. جيتاتين يسوس كريستوس. تنسى يزواتشو بهيوتي يالونا بتنسى بتنسى الناس نساتشون كدوسان ودسماي يزو يمهد بات. بولا تنيا جزئي سمتا مالتنا. باندينيا resurrection. كدم بفكر. باندينيا resurrection. باندينيا تنسى. جيتاتين بيسوس كريستوس. ሁለቱ ሚለወጡና ከጌታ ከኢየሱስ ክርስቶስ ጋራ ወደ ሰማይ ይሄዳሉ። ወደ ሰማይ ከሄዱ በኋላ ለሺህ ዓመት ከጌታ ከኢየሱስ ክርስቶስ ጋራ ይኖራሉ በሰማይ። ያንን ምናገኛው የት ነው እንደገና? ራይ ምዕራፍ 20 ቁጥር 4። ኦኬ ስነናም ብለው ዙፋኖችንም አየው በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው ስለ ኢየሱስም ምስክርና ስለ እግዚአብሔርም ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አዩ ከክርስቶስ ጋር ሺ አመት ኖሩና ነገሱ ይላል። እሺ ቀጥሌሱ። እሺ በጣም ጥሩ። ስለዚህ ይሄ የሺው አመት ፍርድ ለምን አስፈልገ የሚለውን ራሱን ችሎ ወደኋላን መጣበታለን ያስፈልገበትን ምክንያት ወንድም በፈቃዱ አልፎ ነካነካ አድርጓቸዋል ግን ግልጽ በሆነ መንገድ ወደፊት ስንመጣ እየገፋ ሄዳል። ስለዚህ እንግዲህ ይሄ የሺው አመት ፍርድ ብለን የምንጠራው ይሄንን ነው። አንደኛ ተሰሎኒቄን መሰረት እናደርግና በአንደኛ ተሰሎኒቄ መሰረት በሕይወት ያሉ ቅዱሳንና ከሞት የተነሱ ቅዱሳን ወደ ሰማይ ይሄዳሉ አንደኛ። ሁለተኛ ሁሉም ጻድቃን ክርስቶስ ወደ አዘጋጀላቸው ስፍራ ይሄዳሉ ዮሐንስ ወንጌል 4:1-3። ሶስተኛ በሺው አመት ፍርድ ይሰጣቸዋል ፍርድ ይከናወናል። ከሺው አመት በኋላ አዲስቷ ኢየሩሳሌም ወደዚህ ምድር ትመጣለች። አራተኛ በሺው አመት ጊዜ ውስጥ እች ምድር ባድማ ሆና ትቆያለች ኤርሚያስ 4:23 ራይ ምዕራፍ 20 ቁጥር 4 ራይ 20 ቁጥር 5 በተለይ ራይ 20 ቁጥር 5 የቀሩት ሙታን ግን ይህ አመት እስኪፈጸም ድረስ በሕይወት አይኖሩም ይልና ግልጽ አድርጎ ያስቀምጥልናል። ከኢንቨስቲጌቲቭ ጀጅመንት በኋላ ያለውን እነዚህን አራት ነጥቦች ብንወስድ ግልጽ አድርጎ ያስቀምጣቸዋል። እንደገና አራቱ ነጥቦችን ጠቅሽ አቆማለሁ መልሼ ድሉላን ተሰጣለሁ። አንደኛ በሕይወት ያሉ ቅዱሳንና ከሞት የተነሱት ቅዱሳን ከጌታ ጋር በአየር ይነጠቃሉ አንደኛ ተሰሎኒቄ ምዕራፍ 4:16-17። ሁለተኛ ሁሉም የጻድቃን ክርስቶስ ወደ አዘጋጀላቸው ስፍራ ይሄዳሉ ዮሐንስ ወንጌል ምዕራፍ 14:1-3። ሶስተኛ በሺው አመት መጨረሻ አዲስቷ ኢየሩሳሌም ወደዚህ ቦታ ወርዳ ለዘላለም የቅዱሳን መኖሪያ ትሆናለች። አራተኛ በሺው አመት ጊዜ ውስጥ ይህች ምድር ባድማ ሆና ትቆያለች ኤርሚያስ 4:23 ራይ 20 ቁጥር 4 ራይ 20 ምዕራፍ 20 ቁጥር 5 የቀሩት ሙታን ግን ይህ ሺው አመት እስኪፈጸም ድረስ በሕይወት አይኖሩም በሚለው መሰረት ከኢንቨስቲጌቲቭ ጀጅመንት በኋላ ሊከናወን የሚገባውን
በዚህ የሾህ ዓመት ፍርድ በሚለው ላይ እናገኛለን። እግዚአብሔር ይስጥልኝ ጨርሻለሁ። በፈቃዱ በዚህ ላይ ሐሳብ አለ መጨመረው? በዚህ ላይ የመጨመረው ለኝ ጊዜ ይሄደ ስለሆነ ወደሚቀጥለው ብንሄድ። ኦኬ ኦልራይት የሚቀጥለው እንግዲህ ይሄንን እናጠቃልል። እነዚህ በመጀመሪያ ትንሳኤ የሚነሱ ሰዎች በሰማይ ለአንድ ሺህ ዓመት ከክርስቶስ ጋር ሲሆኑ ሌሎች መጻሕፍት ይመረምራሉ እግዚአብሔር ምን አይነት ቅን ፈራጅ እንደሆነ በሰማይ ያልተገኙ ሰዎች ለምን አልተገኙ ብሎ የሚጠይቅ ጥያቄ ካላቸው ያንን መርምረው እግዚአብሔር መልካምነት ለማወቅ ስለሚችሉ ነው ማለት ነው። በፈቃዱ የመጨረሻ ወደ የመጨረሻው ፍርድ የሚለው መቼ ነው የሚወስደው? ከመጀመሪያ ከኢሳይያስ ከነገረው የመጨረሻው ከሁድ ትምህርት ጋር የተገናኘ ነው ወይ? አላማው ምንድነው? ለምንድን ነው ይሄስ የመጨረሻው ፍርድ የሚያስፈልገው የሚለውን ጠቅላላ አርጋ ብትናገር። እዚህ ላይ የሮቡ ላይ ሰንበት ትምህርታችን የመጨረሻው ፍርድ ይለዋል፣ ግን እንግሊዘኛው ላይ ኤክስኪዩቲቭ ነው የሚለው አይደል? ያ ኤክስኪዩቲቭ ጃጅመንት ይለዋል። እንግዲህ ሁለቱም አንድ አይነት አርገው እንዴት እንደተረጎሙት አይገባኝም። ግን ሮቡ ላይ ያለውን ሐሳብ ባጭሩ ለማስቀመጥ ሰንበት ትምህርት የሚያስቀምጠው ምንድነው? በተወሰኑ የጊዜ ፍሬሞች ውስጥ የተለያዩ አመለካከቶች ነበሩ። ስለ እግዚአብሔር የሚሰጡ አመለካከቶች እንዳሉ እንመለከታለን። በአንደኛው በኩል እግዚአብሔር ቀጪ፣ እግዚአብሔር ጨካኝ እንደነበረ የሚነገርበት የጊዜ ፍሬም ነበር። በሌላ ጊዜ ደግሞ እግዚአብሔር ምንም ለዘብተኛ ምንም ነገር እንደማያደርግ በቃ አንዴ በጸጋ ካዳነ በኋላ ምንም ነገር በቃ ፍርድ የሚባል ነገር እንደሌለ የሚሰበክበት ስፔሻሊ በዘመናችን በተለይ በክርስቲያኑ ዲኖሚኔሽን ውስጥ እምናየው ለዘብተኝነት ከዛ የመጣ ይመስለኛል። እና ይሄም ግን ሁለቱም ትክክል እንዳልሆኑ ሁለቱን ባላንስ አድርጎ የሚጓዝ አምላክ እንደሆነ ነው መጽሐፍ ቅዱሳችን የሚያስተምረን። በእውነት እግዚአብሔር መሐሪ ነው፣ መሐሪ ነው። ለዛም ነው የሰው ልጆች ኃጢአት ሰርተው በበደላቸው ሙታን በነበሩበት ጊዜ ከክርስቶስ ጋር ምን ሰጠንም ህይወትን ሰጠኝ። ሙታን ነበሩ፣ ኃጢአት ሰርተው ጠፍተዋል። በቃ ስራቸው ያውጣችሁ ብሎ አልተዋቸው። ምን አዘጋጀ? የመዳኛ መንገድ አዘጋጀ። ይሄ የሚያሳየው እግዚአብሔር ምን መሆኑን የሚያሳየው እግዚአብሔር መሐሪ መሆኑ፣ ሰከንድ ቻንስ መስጠቱ፣ እስከ መጨረሻው ድረስ ኃጢአተኛው በኃጢአቱ እንዲሞት የማይወድ አምላክ እንደሆነ፣ አፍቃሪ አምላክ መሆኑን የሚያሳየው። ይህን ስንመለከት መጀመሪያ ላይ እግዚአብሔር ጨካኝ ብለው የሚያስቡትን አስተሳሰብ ፉርሽ የሚያደርግ ይሆናል ማለት ነው። ምክንያቱም እግዚአብሔር ጨካኝ ቢሆን ኖሮ አንዴ ኃጢአት ሰሩ በዛው ተቀጥተው መጥፋት ነበረባቸው። ነገር ግን እግዚአብሔር ያንን አላደረገም። በምህረት ሁሌ ሲቀርብ ነው የሚያሳየው። ስለዚህ ይሄ እግዚአብሔር መሐሪ መሆኑን ያሳያል። በሌላ በኩል ደግሞ ስንመለከት ደግሞ እግዚአብሔር መሐሪ ሆኖ እያለ ግን መጨረሻ አለ። ምክንያቱም እግዚአብሔር ከኃጢአት ጋር አይደለም ይደራደር። እግዚአብሔር ምን ይላል አንድ ቦታ ላይ? እግዚአብሔር ለኃጢአት የሚያቃጥል እሳት እንደሆነ ይናገራል አይደለም? ስለዚህ በእግዚአብሔር ዘንድ ከኃጢአት ጋር አይደለም ድርድር። ሰዎች ግን የፈጠራቸው በአምሳሉ የፈጠራቸው ሰዎች ግን በኃጢአት ውስጥ ገብተው እንዳይሞቱ በኃጢአትም ውስጥ ሲጨማለቁ ከዛ ውስጥ ለማውጣት ይታገል ነበር። ስለዚህ እግዚአብሔር ምንድነው ማለት ነው? መሐሪ ነው። ከምህረቱ የተነሳ እነዛን ሰዎች በኃጢአት የተጨማለቁትን ሰዎች ራሱ ወደ ራሱ ለመጎተት ወደ ራሱ ለመሳብ የተለያየ መንገድ እየተጠቀመ የፍቅር ጥሪውን ያስተጋባል። ነገር ግን እምቢ ብለው ቀደም እንዳልኩት እምቢ ብለው ምክንያቱም ይሄን ነገር ሲያደርግ እግዚአብሔር ልጁን ሳይራራ ነው፣ ልጁን መስዋዕት በማድረግ ነው ይሄን ደህንነት ያመጣ። ልጁን ያስከፈለው የደህንነት መንገድ እምቢ ብለው ግን እስከ መጨረሻው በዛ ጨክነው ከሄዱ ግን እግዚአብሔር ሳይሆን ጨካኝ የሆነው ምርጫቸው በራሳቸው ህይወት ላይ ሰዎችን አስጨክኖ ወደ ጥፋት ወሰዳቸው።
ስለዚህ የሰሩትን ወይም የዘሩትን እያጨዱ ነው እነዛ ሰዎች እንጂ እግዚአብሔር ለዘመናት ምን ያደረገ ነበር እጁን ዘርግቶ ሲለምን ነበር ስለዚህ ሰዎች እኮ በኃጢአታቸው ወደ እግዚአብሔር ቢቀርቡ ምን መሆን አይችሉ መዳን አይችሉ ማለት እግዚአብሔር ምንድነው ለኃጢአት የሚያቃጥል እሳት ስለሆነ ኃጢአታቸው ነው የሚያጠፋቸው ይሄም ደግሞ ቅጣት የተደረሰ የሆነበትን የተለያዩ ታሪኮችን መጽሐፍ ቅዱስ ላይ የነበሩትን መሰንበት ትምህርቱ ጠቅሶ እንመለከታለን ስለ አዳምና ሔዋን ጠቅሷል ስለ ሰዶምና ገሞራ ጠቅሷል ስለ ውሃ ጥፋትም የጠቀሳቸው ነገሮች አሉ ብሎ ብሎ ስለ ኖህም ስትመለከቱት ረጅም ዘመን ተሰብኮላቸው ሲያሾፉ ኖሩ መጨረሻ ላይ ግን ምርጫቸው አጠፋቸው ምርጫቸው ነው የሚያጠፋቸው እግዚአብሔር የምርጫ አምላክ ስለሆነ ምርጫ ሰጣቸው ለምን ትሞታላችሁ ወደኔ ተመለሱ ሲላቸው እንቢ ብለው ያ ምርጫቸው ነው ያጠፋቸው ስለዚህ ይሄን ባላንስ ማድረግ ያስፈልጋል እዚህኛው ላይ ሁለተኛ ጴጥሮስ 2:4 እስከ 6 ላይም ስንመለከት የምናነበው ጥቅስ ምንድነው እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ይላል ከኃጢአት ካደረጉ ኃጢአት ነው ራሱ የሚያጠፋቸው ኃጢአት ክፉ ነገር ምክንያቱም በእግዚአብሔር ዙፋን ወይም በእግዚአብሔር የግርማ ሞገስ ፊት መቅረብ ስታንድ ማድረግ አይችልም ስለዚህ ምርጫ ነው እያጠፋቸው ያለው ያ ምርጫ ከህይወት ጎዳና እያስወጣቸው እያጠፋቸው ነው ተከታለ እግዚአብሔር ማህሪ ነው እነተን እጅግ ማህሪ ነገር ግን ደግሞ ለኃጢአት ደግሞ ምንድነው የሚያቃጥል እሳት ነው እና እዚህ ላይ አንድ መረሳት የሌለበት ነገር ብዬ የማስበው ይሄ ነገር የሚሆነው ለምን እግዚአብሔር የማይለወጥ ምን ስላለው ህግ ስላለው የዘርጋይ ምክንያቱም መስረቅ ኃጢአት ነው አይደል መስረቅ ኃጢአት ከሆነ ያ ኃጢአት ደግሞ ይገላል ማለት ነው ኃጢአት ሰራሽ ነው ሷት ሞታል ስለዚህ እግዚአብሔር ያንን ኃጢአት የሚያጥፉት መንገድ ይፈጠራል እንጂ መስረቅ ኃጢአት አይሁን የሚል ፕሪንሲፕል አይደለም የተከተለ እንደዛ ቢሆን ኖሮ በቃ መሞትም አያስፈልግም እኮ በፊት መስረቅ ኃጢአት ነበር አሁን ግን መስረቅ ምን አይደለም ኃጢአት አይደለም ህጉ ማለት ስለዚህ ከዛ በኋላ ምንም አይነት ኮንደምኔሽን አይኖርም ወይም ምንድነው የሚባለው ኮነኔ አይኖርም ማለት አዎ እዚህ ጋር ምናልባት እንግዲህ ተቆራጥ ኮን ድጋሜ ላንብብ እግዚአብሔር በቅዱስ በከፈለው ታላቅ መስዋዕትነት አማካኝነት ብቻ ይቅር ያለበት ምክንያት ህጉ ሊለወጥ የማይችል መሆኑ ነው ስለዚህ የእግዚአብሔር ያንን ልጁን እንኳን መስዋዕትነት እስኪያደርግ ያስከፈለው ዋጋ ምንድነው ህጉ ሊለወጥ የማይችል ስለሆነ ህጉ የሚለወጥ ቢሆን ያን ያክል መስዋዕትነት ላስከፍል ነበር ማስከፈል ያስፈልገው ነበር ስለዚህ የእግዚአብሔር ህግን ፍርድንም ስናስብ ፍርድ ምንጊዜም አንድ ስታንዳርድ አለዋል ፍርድ ቤትም ስንሄድ የሆነ ስታንዳርድ አለ በዛ መሰረት ነው ጊልቲ ኦር ኖን ጊልቲ ልንል የምንችለው አይደል እንዴ ወይም ጥፋተኛ ወይም ነፃ የምንለው ስለዚህ ስታንዳርድ ከሌለ የሆነ ህግ ከሌለ ፍርድ ስርዓትም አይኖርም ማለት ነው ስለዚህ ዛሬ ብዙ ሰዎች የሚናገሩት ህግ ፍርድ የለም ካሉ ህግም የለም ማለት ነው ህግም ከሌለ እንግዲህ ምን ተክሳቸው ህጎች ሁሉ ተፈቅደዋል ማለት ነው ሁሉም በዘፈቀደ መኖር ይችላል የሚል የተሳሳተ ድምዳሜ ያደርሳል ማለት ነው እሺ በጣም አመሰግና ሰዓታችን አለቀ የመጨረሻ ትንሽ ደቂቃ ልስጣችሁና አጭር አርጋችሁ ሁለተኛ ሞት የሚባለው ሁለተኛ ሞት ካለ አንደኛ ሞት አለ በሁለቱ መካከል ያለው ልዩነት አጭራጭር አርጋቸው እሱ ላንተ ልስጥህና በፈቃዱ መጨረሻ ሰጣለሁ ምንድነው ልዩነቱ በአንደኛና በሁለተኛ ሞት እንግዲህ የመጀመሪያው ሞት ብለን የምንጠራው አሁን የምናልፈው ወይም ደግሞ የምናንቀላፈው እንቅልፍ ተብሎ የሚጠራውን ሞት ነው ሁለተኛ ሞት ብለን የምንጠራው ግን ጌታችን ኢየሱስ ክርስቶስ እንደገና ሲመጣ የሞቱ ታጣን ተነስተው በእሳት ተቃጥለው የሚጠፉት ጥፋት ነው። ግን አንድ ደቂቃ ስላልከኝ አንድ ደቂቃን ስላልጨረስኩ አምስት ነገሮች አነባለሁ። የፍርድ ምርመራ ያስፈልገበት ምክንያት አንደኛ
እግዚአብሔርን ለፍጡራኑ ፍትህ አልባ አድርጎ ሲያሳይ የነበረው የሰይጣን ሐሳብ በዚህ ይመክናል። ሁለተኛ ለጻድቃን የተሰጠው የጽድቅ ሽልማት አድሎ የሌለበት መሆኑን ይረጋገጣል። ሶስተኛ በአመጽኞች ላይ የተሰጠውን ቅጣት ፍትሃዊነት ያሳያል። አራተኛ በዩኒቨርስ ሌላ ያመጻ ተግባር እንዳይዛመት ሊያደርጉ የሚችሉ ጥርጣሬዎችን ሙሉ በሙሉ ያስወግዳል። አምስተኛ በአመጽኞች በወደቁ መላእክት ፍርድ ላይ ቅዱሳን ተካፋይ ይሆናሉ። የመጨረሻው ግን ሁሉም ይገባሃል ብለው ለክርስቶስ ይሰግዱ፣ ሰይጣንም ራሱ ጥፋቱን ተቀብሎ ይገባኛል ብሎ ለታላቅ ለሆነው አምላክ ሰግዶ ፍርዱ ይጠናቀቃል። እግዚአብሔር ይስጥልኝ፣ ጨርሻለሁ። እሺ፣ በፈቃዱ መጨመር አሳለ መጨረሻ ሰዓት የመጀመሪያው ሞትና ሁለተኛው ሞት በርግጥ ተገጿል። ነገር ግን የመጀመሪያው ሞት እንግዲህ በዚህ መልክ በገልጸው ሪቨርስ ይደረጋል ማለት እድል አለው መቀላፋለ በኋላ ክርስቶስ የሚመጣበት ዘንሳል እንደዛ ቻንስ አለው። የሁለተኛው ሞት ግን ምንድነው ማለት ነው? ድጋሚ መነሳት የሚባል ነገር ሪቨርስ የሚደረግ የለውም ማለት ነው። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። እንግዲህ ፍርድና ፍቅር አብሮም ይሄድ ነው። እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው። ፍትህ የጎደለው ፍቅር ወደ ብጥብጥና ስርዓት አልበኝነት የሚያመራ ሲሆን፣ ፍቅር አልባ ፍትህ ደግሞ ጨቋኝና አምባገነንነት ይሆናል። ስለዚህ እግዚአብሔር ሁለቱንም ይዞ ነው የሚሄደው። እነዚህ ሁለት ነገሮች ግን በአንድ ቦታና በአንድ ሰዓት የተገናኙበት ቦታ ቢኖር በጎልጎታ መስቀል በክርስቶስ መስቀል ነበር። ፍቅርና ፍትህ አንድ ቦታ የተገናኙበት ቦታ እና እግዚአብሔር ምን አይነት የፍቅር አምላክ እንደሆነ ያሳየን ቦታና ለኃጢአት ደግሞ ያለውን ፍርድ ያሳየበት ቦታ እዛ ነው። እና እንግዲህ ፍርድን በመጥፎ ሁኔታ አድርገን አንመልከተው፣ በፍቅር እግዚአብሔር የሚያደርገው ሂደት እንደሆነ ዛሬ ተመልክተናል። በዚህ ላይ ሐሳብ ጥያቄ ካላችሁ እንደመጀመሪያ እንዳልኩት በፌስቡካችን ላይ ብጽፉ በጣም ደስ ይለናል። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት በተለየ ኖሳርስ እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከእያንዳንዳቸው ጋር ይሁን። ይህንን ውይይት በአጭር ጸሎት ወንድማችን በፈቃዱ ይዘጋልናል። ጊዜውን ለሱ እሰጣለሁ። እሺ፣ እንጸልይ። በሰማይ ከፍ ከፍ ብለህ የምትኖር የዘላለም ንጉሥ እግዚአብሔር አምላካችን ሆይ ስለ መልካምነት እጅግ አድርገን እናመሰግናለን። በዚህ ሰዓትም በዚህ ሁኔታ ተገናኝተን ጌታ ሆይ ስለ አንተ እንድናጠና ይህን እድልና ጊዜ ስለሰጠን ተመስገን። እግዚአብሔር ሆይ እውነትህ እጅግ ታላቅ ነው። እግዚአብሔር ሆይ በስጋዊ አሳሰባችን ልንረዳው አንችልም፣ ነገር ግን መንፈስ ቅዱስ ልንረዳው